እንዴት ናችሁ? በዛሬው ክላስ ዲፕ ለርኒንግ በመጠቀም እንዴት ኢሜጅ ወይ ደግሞ ቪዲዮ ዳታ አናላይዝ እንደምናደርግ እናያለን። ስፔሲፊካሊ ኢሜጅ ክላሲፊኬሽን የምንለውን ያንን እናያለን። ስለዚህ በዚህ ቪዲዮ እንደ ግብዓት የምንጠቀመው ዳታ ላይክ ፌስ ሪኮግኒሽን ሊሆን ይችላል ወይ ደግሞ ፎቶ የሆነ የፈለግነው ዳታ በዛው ፕሌስ አድርገን መጠቀም የምንችለው ነው ማለት ነው። ሶ በባለፈው ክላስ ስለ ኒውራል ኔትወርክ አይተናል። እንዲሁም ኒውራል ኔትወርክ ተጠቅመን እንዴት ፕሪዲክሽን ሞዴል ቢልድ እናደርጋለን፣ እንዲሁም ክላሲፊኬሽን ሞዴል እንዴት እንደምንሰራ ቲዮሬቲካል ፕራክቲካልን አይተን ነበር። ስለዚህ ያንን ቪዲዮ ያልተከታተላችሁ መጀመሪያ ላይ ይሄኛው ቀላል እንዲሆንላችሁ ያንን መጀመሪያ ላይ ተከታተሉ። ስለዚህ አሁን ዛሬ የምናየው ኮምፒውተር ቪዥን የምንለው በኒውራል ኔትወርክ እንዴት ነው የሚሰራው፣ ኮምፒውተር እንዴት አድርጎ ነው ኢሜጅ ሪኮግናይዝ የሚያደርገው የሚለውን አብረን እናያለን ማለት ነው። ሶ ኢሜጅ ስንል ኮምፒውተር ላይ ታስ ማትሪክስ ኦፍ ኦር ኢትስ ሬክታንጉላር ግሪድ ኦፍ ፒክሰል ማለት እንችላለን። ስለዚህ ፒክሰል ነው ለኮምፒውተር። ኢሜጅ ማለት ማትሪክስ ነው፣ ማትሪክስ ዴታ። ያንዳንዱ ማትሪክስ ደግሞ ከለር ቫልዩ የያዘው እኛ ያነሳነው ፎቶ ከለርድ ከሆነ 3 ዳይሜንሽናል ማትሪክስ ነው የሚሆነው። አንዱ ሬድ፣ ግሪን፣ ብሉ ያንዳንዱ ማትሪክስ አለው። ሄይቱ ዊድዙ እና የማትሪክስ ዳይሜንሽን ኢኳል ነው የሚሆነው ማለት ነው። ሶ ፎቶ ማለት ሬክታንጉላር ግሪድ ኦፍ ፒክሰል ነው። ስለዚህ እያንዳንዱ ከለር ቫልዩ ነው ሪፕሬዘንት የሚያደርጉልን። ስለዚህ ከ0 እስከ 225 ይሄዳል ማለት ነው። 255 ከለር ቫልዩአችን። ስለዚህ ኢሜጅ ማለት ይሄ ነው። ስለዚህ ዞሮ ዞሮ ቁጥር ጋር ነው የምንጫወተው ማለት ነው። ዲጂታል ኢሜጅ ፕሮሰሲንግ ወይ ደግሞ ኮምፒውተር ቪዥንም ስንሰራ ዳይሬክትሊ ዊ አር ዲሊንግ ሳም ሶርት ኦፍ ትራንስፎርሜሽን ኦን ኑሜሪክ ዴታ ማለት ነው። ቁጥር ነው ኢሜጅ ለኮምፒውተር ማለት ነው። እና ኒውራል ኔትወርክ መጀመሪያ ላይ ለመማር ወይ ደግሞ ፎርዋርድ ኢንፍሬንስ እና ባክ ፕሮፓጌሽን ለመስራት ቁጥር ነው የሚጠቀመው። ለምን ደሪቬሽን አለ፣ ያ ደግሞ ቀጥታ ቁጥር ላይ ነው የሚሰራው። እና ዳይሬክትሊ ኢሜጅ ስንል ቁጥር ነው። ያ ቁጥር በማትሪክስ መልክ የተቀመጠ ቁጥር ማለት ነው። ስለዚህ አንዱን ስንቀይር ከለሩ ሊቀየር ይችላል ማለት ነው። እዚህ ጋር ማኒፑሌት ስናደርግ ዲጂታል ኢሜጅ ፕሮሰሲንግ ወይ ደግሞ ላይ ስንመጣ 3 ሌቨሎች አሉ። የመጀመሪያው ሎው ሌቭል ኢሜጅ ፕሮሰሲንግ የምንል ነው። ስለዚህ ይሄ ምን ያካትታል? ኢሜጅ ኢንሃንስመንት ጋር የተገናኘ ላይክ ብለርድ የሆነው ኢሜጅ እንደዚህ ኢንሃንስ አድርገን በዚህ መልክ ኳሊቲውን ጨምረን ስናወጣ ሎው ሌቭል ኢሜጅ ፕሮሰሲንግ እንላለን። ስለዚህ ሎው ሌቭል ኢሜጅ ፕሮሰሲንግ ስንሰራ ኢንፑትም ኢሜጅ ነው፣ አውትፑትም ኢሜጅ ነው ማለት ነው። ሶ the input is image and the output is image። ስለዚህ ሎው ሌቭል እንላቸዋለን። ኳሊቲ ኢንሃንስመንት ምናምን ጋር የተገናኘው ስራ የምንሰራ ከሆነ ከዛ ደግሞ ከፍ አድርገን ከሰራ ሚድ ሌቭል ኢሜጅ ፕሮሰሲንግ የምንላለን። ያ ደግሞ የሆነ ኦብጀክት ፓርቱን ዲቴክት ማድረግ ሴግመንቴሽን፣ ሞርፎሎጂካል ሴግመንቴሽን ሊሆን ይችላል ወይ ደግሞ ሴማንቲክ ሴግመንቴሽን ሊሆን ይችላል። ያንን ፓርት መስራት ከቻል ሚድ ሌቭል ኢሜጅ ፕሮሰሲንግ እንላለን ማለት። ለምሳሌ እዚህ ላይ ስትራውበሪ ያለ፣ ስለዚህ ያንን ፓርት ነጥሎ ከባክግራውንድ ነጥለን ማውጣት ከቻል we are doing some sort of mid-level image processing። ወይ ደግሞ እኔ እዚህ ጋር ፍርማ ከሳልኩ ያችን ፍርማ ፓርት ብቻ ነጥሎ አውጥቶ ወርድ ላይ ካደረገልኝ ሚድ-ሌቨል ኢሜጅ ፕሮሰሲንግ አልጎሪዝም እየተጠቀምኩ ነው ማለት ነው። ከፍ እያደረግን ስንሄድ ሃይ ሌቭል ኢሜጅ ፕሮሰሲንግ ኦልሶ ኮምፒውተር ቪዥን የሚባለው ደግሞ ኢንፑቱ ኢሜጅ ነው፣ አውትፑቱ ዲስክሪፕሽን ነው የሚሆነው ማለት ነው። the output is going to be a description። ኦኬ። ስለዚህ ለምሳሌ እዚህ ላይ ያለው ኦኬ ፓርቱን ዲቴክት ካደረገ በኋላ ይሄ ስትሮበሪ ነው፣ this is a hat, this is a spam ሙሱቢ ምናምን ብሎ ይሄንን ሱሺ ሊሆን ይችላል። ያንን ለየብቻው አውጥቶ ዲስክሪፕሽን ከሰጠን we are doing some sort of computer vision። ስለዚህ ኮምፒውተር ቪዥን ለምሳሌ የኔን ፎቶ እዚህ ጋር አድርገው ሞዴሉ ደግሞ ይሄ ጋድሳ ነው፣ ይሄ አበበ ነው፣ ይሄ ከበደ ነው ብሎ የሚነግረኝ ከሆነ ታስ ሃይ ሌቭል ኢሜጅ ፕሮሰሲንግ እንላለን። ስለዚህ በፊት የነበረው ይህንን ስራ ለመስራት የምንጠቀመው ስታቲስቲካል አፕሮቾች አሉ፣ ላይ ሃር ካስኬድ ምናምን የምንላቸው አሉ። አሁን ግን አድቫንስድ አልጎሪዝም ስላሉ ላይክ ኒውራል ኔትወርክ የምንጠቀም ከሆነ
እኛ ምሳሌ ነው የምንሰጠው። we can simply say oh this is a picture of አበበ this is a picture of ከበደ ብለን እንሰጣለን። ሞዴሉ ከዛ በመማር ሌላ ጊዜ አንተ አይግላስ አድርገህ ስትመጣ this is አበበ this is ከበደ ብሎ ያወጣል ማለት ነው። anyways in coming to the point of computer vision the input is the image and the output is description recognition ማለት ነው። ያን ዲስክራይብ አድርገህ ያንን ስትሪ መጻፍ የሚችል ሞዴል ከሰራ we are doing a computer vision። ስለዚህ ስኮፑ በጣም ሰፊ ነው። ያው ኮምፒውተር ቪዥን ስንል በጣም ኮምፕሊኬትድ ነው። ስለዚህ አልጎሪዝሙ ሲሰራ ያው it mimics like how our virtual cortex works ያንን ተጠቅሞ ነው ያንን ስራ የሚሰራው። ስለዚህ እኛ ቪርቹዋል ኮርቴክስ ላይ ስንመጣ አንድ ኦብጀክት ስናይ ሙሉ በሙሉ አንሸመድድም። just we will learn the pattern ፓተርን ነው የምንማረው። ስለዚህ አሁን ከዚህ ተነስቼ ሌላ ቦታ ሲሄድ አንድ ኦብጀክት ትንሽ ኢንፑት ካገኘው ያንን ሙሉ ሮድ ሜሞራይዝ ማድረግ ይችላል። ስለዚህ ሴሌክቲቭሊ ነው የሚማረው ማለት ነው። ከዚህ በፊት ያየነው ዲፕ ኒውራል ኔትወርክ ላይ ሙሉ ፉሊ ኮኔክትድ ነው እንዳለ ዴንስሊ ኮኔክትድ የምንለው አንድ ሌየር ከፊት ለፊቱ ያለው ጋር በጣም ፉሊ ኮኔክትድ ነው። አሁን ግን ሴሌክቲቭ ኮኔክሽን ነው የምንሰራው ማለት ነው ለኮምፒውተር ቪዥን። ስለዚህ ያ ትንሽ ለየት ያደርጋል። ሶ ኮምፒውተር ቪዥን ጋር ታስኩ ማአት ታስኮች አሉ ወይ ደግሞ ሪሰርቾች በጣም ብዙ ናቸው ከዚህ ጋር የተገናኙ። ኦብጀክት ሪኮግኒሽን ሊሆን ይችላል። ለምሳሌ እዚህ ላይ ካት ካለ ካት ብሎ ያወጣል። ወይ ደግሞ ኦብጀክት ዲቴክሽን ሊሆን ይችላል። እዚህ ፎቶ ላይ ምንድን ነው ያለው የሚለውን ይመልስልናል። ሞር አድቫንስ ካረግነው ደግሞ ከነ ከለሩ ራሱ ሊነግርን ይችላል። ለምሳሌ እዚህ ላይ ሬድ ካት ግሪን ቦርድ ከነ ባክግራውንድ ብሉ ባክግራውንድ so this is more kind of advanced computer vision tasks። ይሄኛው ደግሞ ጭራሽ ካፕሽን ይሰራልናል። ፎቶ ብቻ ሰጥተን እሱ ደግሞ ታሪኩን ይጽፍልናል ማለት ነው። ለምሳሌ እዚህ ጋር እንደምታዩት ፎቶ አለ። so the model is telling us the cat is playing a ball. This is more advanced again. So you can also do some sort of query with the image, like you may ask how many balls are there in this picture, and then the model is going to say one. Yes, it's more advanced. So and the same thing solved for this one. The cat is playing a ball, almost similar with this one. And yeah, so numerous tasks can be accomplished with the help of computer vision, and this is the engine that powers drones, driverless cars, and so on. Yes. ቫር ምናምን የሚባሉ ላይ የሚጠቀሙት እነዚህ ቴክኖሎጂዎች ናቸው። and again the same thing with traffic light ላይ ኦብጀክት ሪኮግኒሽን አለ። ይሄ ካር ነው ባስ ነው ትራፊክ ላይት ኦን ነው ኦፍ ነው ብሎ አውቶማቲካሊ ዲቴክት በማድረግ አውቶኖመስ ካርን ጋይድ የሚያደርግ ሞዴል ነው ማለት ነው። so similarly the same algorithm can be applied to the health sector። ለምሳሌ like pneumonia detection። ስለዚህ መጀመሪያ ላይ you need to build a data set of an X-ray that contains both a pneumonia and a normal one, and then the model is going to figure out the unique pattern that's specific to the pneumonia presence. So ከዛ በኋላ ያንን ተጠቅሞ ነው ያንን ዲቴክሽን የሚሰራው ማለት ነው። so እዚህ ላይ አፕላይ ማድረግ እንችላለን። as we do for the face recognition, you can apply to any medical data as far as you have enough computing power. Of course ኢሜጅ ጋር ወይ ደግሞ ኤምአርአይ ኢሜጅ ላይ የምንሰራ ከሆነ ጀስት በጣም ትልቅ ኮምፒውቲንግ ፓወር ያስፈልገናል ማለት ነው። so yeah, of course face recognition is a typical application of computer vision, and again just video scene ላይ በጣም suspicious person ዲቴክት ለማድረግ ወይ አውቶማቲካሊ እዚህ ጋር እንደምታዩት person with gun እያለ ነው አውቶማቲካሊ እኛ የምናስቀምጠው ሲሲቲቪ ካሜራ ያንን ቀድሞ ዲቴክት ማድረግ ከቻለ ለብዙ ነገር መጠቀም እንችላለን ማለት ነው። ሶ ቀድመን ፖሊሱ ይህንን እንዲያስቆም ወይ ደግሞ አለርት ማድረግ እንችላለን። and similarly we can apply computer vision on for sign language recognition task። እዚህ ላይ መጠቀም እንችላለን። so this will allow you to communicate with a hearing impaired person። ለዚህ መጠቀም እንችላለን። so ባጭሩ ለማውራት ይህንን ኢምፓወር ወይ ደግሞ እንደ ኢንጂን የሚጠቅመን አልጎሪዝም ኮንቮሉሽናል ኒውራል ኔትወርክ የሚባል ነው። ስለዚህ ይሄ እንዴት ነው የሚሰራው የሚለውን በዝርዝር እናያለን ማለት ነው።
ነው። ስለዚህ ስሙ ላይ እንደምታዩት ኒውራል ኔትወርክ አለ። ስለዚህ ከዚህ ክላስ በፊት ኦልሬዲ ስላወራን አልደግምም። እዚህ ላይ ደግሞ ፊት ለፊት ኮንቮሉሽን አለ። ማቴማቲክስ ውስጥ ኮንቮሉሽን ማለት ሁለት ማትሪክስ በማባዛት ሶስተኛው ማትሪክስ ማውጣት ማለት ነው። አዲሽናል ማትሪክስ ለማግኘት ሁለቱን አባዝተን ሶስተኛውን ስናገኝ ማለት ነው። ስለዚህ ሞዴሉ በኮንቮሉሽን ኦፕሬሽን ነው የሚማረው ማለት ነው። ሶ ካም ባክ ቱ ዛት ሌተር ነው። ሶ ኢን ሲምፕለስት ተርም the CNN is a class of neural network and mostly applied to visual problems that can be image or video. እዛ ላይ የምንጠቀመው ነው። ሶ ሳይንሱ የመጣው it mimics how the neurons in the human brain works with the help of virtual cortex. ሶ ልዩነቱን በአጭሩ ለማስቀመጥ ቲፒካል ኒውራል ኔትወርክ ያን አንዱ ኖድ እዚህ ጋር ለምሳሌ 1 2 3 4 5 አለ። ኢዴል ሌየር ላይ 1 2 3 4 አለ። እዚህ ጋር ያለው ኖድ ፊት ለፊት ያለው ጋር ፉሊ ኮኔክትድ ነው። ስለዚህ ዳይሬክት ኮኔክሽን አለ ማለት ነው። ስለዚህ ይሄ ማለት ደግሞ ምንድነው የሚሆነው? ለምሳሌ ፌስ ሪኮግኒሽን እየሰራን እያለን ይሄን በተንን ወጥ አድርገን ወይ ደግሞ ትራንስፖዝ አድርገን የአንድ ሰው ፎቶ ስናስቀምጥ አንድ ቬክተር ስናደርግ እዚህ ጋር ያለችው አይን ወደ ታች ልትመጣ ትችላለች። እዚህ ጋር ባውንደሪውን ሲሰራ ማለት ነው ተበትኖ የተለያየ ቦታ ሊሄድ ይችላል። ያ ደግሞ ኮንቴክስቱ ሞዴሉን ኮንቴክስቱን ካፕቸር እንዳያደርግ ያደርጋል። ለምን ለየብቻው ስለሚቀመጥ ማለት ነው። ስለዚህ እንደዛ እንዳይሆን ሞዴሉ ራሱ ኮንቮሉሽን ከልብነት ተጠቅሞ እዚህ ላይ ኮንቮልቭ እያደረገ አይ የቱ ጋር እንዳለ አፍንጫ የቱ ጋር እንዳለ በራሱ ፊገር አውት አድርጎ እንዲማር የሚያስችል ሞዴል ያስፈልገናል ማለት ነው። that will be accomplished by the help of convolutional neural network የምንለው ያንን ይሰራልናል። ስለዚህ ከሌላኛው የምንለየው በዚህ ነው። ስለዚህ ሴሌክቲቭ ኮኔክሽን አለ። ስለዚህ ኔበር ጋር ነው ፎከስ የሚያደርገው ያንን ሰርች ስፔሱ ማለት ነው። ያን ስካን ሲያደርግ ኤጅ ምናምን አውቶ ዲቴክት ስለሚያደርግ ፎከስ የሚያደርገው ኔበር ጋር ነው እንጂ አሁን እዚህ ጋር ፀጉር አለ። እዚህ ላይ እንደምታዩት ደግሞ ከዚህ ተነስተን እስከዚህ ኮኔክት ማድረግ ያስፈልጋል። ኦኬ so that's a core difference. yes ኢሜጅ ላይ ለዚህ በዚህ ምክንያት ብዙም አይመችም ማለት ነው ኖርማል ዲፕ ኒውራል ኔትወርክ ስንጠቀም። so actually ሊኩን ይባላል ይሄኛው that's sometimes called as the father of convolutional neural network ወይ ደግሞ CNN የምንለው ሊኩን አርኪቴክቸር የሚባለው ይሄ ነው። ስለ ኮንቮሉሽናል ኒውራል ኔትወርክ ስናወራ ኮንቮሉሽን ኦፕሬሽን አለ። እዚህ ለመጀመሪያ ላይ ኢንፑት ኢሜጅ ይኖረናል። ከዛ ኮንቮሉሽን ኦፕሬሽን ከሰራን በኋላ ሳምፕሊንግ ሜካኒዝም አለ። ፑሊንግ ይባላል። ፑሊንግ አፕላይ እናደርጋለን። ያው ኢሜጅ ሳይዙ ሬዲዩስ ለማድረግ የምንጠቀመው ማለት ነው። አሁንም ደግመን ሳምፕል እንወስዳለን። ስለዚህ ለምሳሌ መጀመሪያ ላይ እዚህ ጋር ወሰን እንበል። ስለዚህ እያጠበብን ስንሄድ ሞር ዩኒክ የሆነች ፓርት ፊቸር ወይ ደግሞ ፊቸር የምንለው ኤክስትራክት አድርገን ማውጣት እንችላለን። ከዛ ያቺ ፊቸር ትሆናለች ማለት። ስለዚህ ማአት ኮንቮሉሽን ኦፕሬሽን እና ሳብሳምፕሊንግ ሊኖር ይችላል ወይ ደግሞ ፑሊንግ የሚባለው። ስለዚህ ስንት ኮንቮሉሽን ሌየር ነው የሚያስፈልገው የሚለው ያው በቀጥታ መመለስ አትችልም። በኤክስፐሪመንት የምታገኙት ነገር ነው። ስለዚህ ኮንቮሉሽን አለ። ኮንቮሉሽን በኋላ ሰብሳምፕሊንግ አለ። ያን ደጋግመን እንሰራለን ዲፔንዲንግ ኦን ዘ ፕሮብሌም ዛት ዊ አር ጎይንግ ቱ ሶልቭ። ከዛ መጨረሻ ላይ ፉሊ ኮኔክትድ ሌየር ይኖራል። ኖርማል ዲፕ ኒውራል ኔትወርክ ተጠቅመን እኛ የምንሰራው ክላሲፊኬሽን ከሆነ ክላሲፊኬሽን፣ ፕሬዲክሽን ከሆነ ፕሬዲክሽን እንሰራለን ማለት ነው። በዛ መልክ ነው የሚሄደው። እያንዳንዱ ስቴፕ ኔክስት ፊው ስላይድ ያን እናያለን። ስለዚህ እዚህ ጋር የሚሰራው ኮንቮሉሽን እና ሰብሳምፕሊንግ ወይ ደግሞ ፑሊንግ የሚሰራልን ፊቸር ኤክስትራክሽን ፓርት ነው። ፊቸር ኤክስትራክት ያደረግልን እና እኛ ደግሞ ያለን ለፉሊ ኮኔክትድ ሌየር ይሰጣለን። ከዛ ክላሲፊኬሽን ይሰራል። ስለዚህ ደስ የሚለው CNN ላይ ፊቸር ኤክስትራክሽን በራሱ ነው የሚሰራልን ማለት ነው። due to the fact that it has what convolution and polling layer. Those two things comes together to extract something that was unique to that specific image. Then extraction is a so that's the overall idea. And typically you can visualize it like this one. So there will be a convolution operation and then you need to apply pooling, then do the same thing, pooling, and finally you need to use a fully connected layer for the classification task. So most of the time we use a 2-layer for the classification part.
ለምን ኦልሬዲ ፊቸሩን ኤክስትራክት ስላደረግን እዚህ ጋር ለክላሲፊኬሽን ብቻ ስለምንጠቀም ማለት ነው። and also there is a layer called flattened layer ለምን ኢሜጅ ስለሆነ ማትሪክስ ነው። ስለዚህ ወጥ አድርገን አንድ ኮሎሙን ቬክተር ማድረግ ስንፈልግ ፍላትን ሌየር መጨረሻ ላይ እንጨምራለን። ስለዚህ ማትሪክሱ 3x4 ከሆነ አንድ ኮሎሙን እና 12 ሆኖ ቀጥታ ለፉሊ ኮኔክትድ ሌየር ይገባለታል። ስለዚህ በዛ መልክ ነው የሚሄደው። ቀጣይ ሌክቸር ላይ ስናይ ወደ ኮዲንግ ይህንን ደግሞ ስንቀይር እናያለን። አሁን ኮንሰፕቱ ይሄ ነው። there will be convolution operation and following that we need to apply the pooling, that's kind of subsampling, and do the same thing again, relu pooling, and it will go like that. so relu ምንለው ያው activation function ነው። ሞዴላችን ነን ሊነር ማፒንግ እንዲማር እንፈልግ ከሆነ just we need to apply relu ወይ ደግሞ activation function መጭመቂያ ማለት ትችላላችሁ። የትኛው ኖድ ፋየር እንዲደረግ ወይ ደግሞ ሪጀክት እንዲደረግ የምናደርግበት ሜካኒዝም ፖሊንግ በአክቲቬሽን ፋንክሽን ነው ማለት ነው። ለዛ ነው ዲፕ ኒውራል ኔትወርክ ዩኒቨርሳል አፕሮክሲሜተር ነው የምንለው በዚህ ምክንያት ነው። ወይ ደግሞ ነን ሊነር ነው የምንለው በዚህ ምክንያት ነው። የትኛው ወደ ቀጣይ እንደሚሄድ ሪጀክት እንደሚደረግ አናውቅም። ኦፍኮርስ ፋንክሽኖቹን መምረጥ እንችላለን። ለምሳሌ ሬሉን የምንመርጥ ከሆነ ምን ያደርጋል? ኢንካሚንግ ኢንፑት ኔጌቲቭ ከሆነ አውትፑቱ ዜሮ ነው የሚሆነው። ዜሮ ከሆነ ከሱ ፊት ለፊት ያለው እንዳለ ዜሮ ያደርጋል። እንዳለ ቁጥሩ ደግሞ ፖዚቲቭ ከሆነ እንዳለ ያስተላልፋል ማለት ነው። እንዳት ኬዝ ኢት ዊል ላይክ አክትስ ላይክ ሊኒየር ሬግሬሽን ዳይሬክትሊ ነው የሚያስተላልፈው። ሶ በዛ መልክ እንሰራለን። ሶ coming to the point about the convolution and the filter, so mathematics ላይ convolution ስንል mathematical operation on two function to produce a certain function. yes በሶስተኛ ማለት ነው። ስለዚህ አሁን እዚህ ጋር ሞዴላችን እንዲማር የምንፈልገው ከርነል ነው እንጂ ዌይት አይደለም። እንደዛኛው ከርነል ነው። ስለዚህ ከርነል ሳይዝ እኛን እንዲፋይን የምናደርገው what is the desired kernel size for our problem, so that actually depends. ስለዚህ 2x2 የምናደርግ ከሆነ ኢንፑት ኢሜጁ 3x3 ከሆነ ይሄንን ኮንቮልቭ እናደርጋለን። እዚህ ላይ ኮንቮልቭ ማለት ሙቭ እናደርጋለን ማለት ያባዛል። ስለዚህ ፈርስት ስቴፕ ላይ ይሄ አራት ቦክስ ስለሆነ ፊት የሚያደርገው እዚህ ጋር ነው። እዚህ ጋር ነው ፊት የሚያደርገው። ስለዚህ እናባዛለን። just you need to take a dot, the summation of dot product between each pairs, like so aw plus bx plus dy plus ez. ስለዚህ እቺ ይሄንን አውትፑት ትሰጣለች። then do the same thing። አሁን ደግሞ ኮንቮልቭ አድርገን እዚህ ላይ ስናመጣ ሙቭ ስናደርግ ወደ ራይት ስንሄድ w እና b ይገናኛሉ፣ c እና x ይገናኛል። ስለዚህ ያ ደግሞ ይሄንን ፓርት ይሰጠናል። then አሁን ደግሞ ሆሪዞንታሊ ስንጨርስ ወደ ታች እንወርዳለን። ኮንቮሉሽን ማለት ይሄ ነው። moving the kernel through the images from the left top corner to the bottom right corner በዚህ መልክ ሙቭ እያደረግን ነው። ስለዚህ ያንን ሳማርክን የሆነ ቫልዩ እናገኛለን። ስለዚህ ብዙ ጊዜ ምን እንላለን? ይሄን ፊቸር ማፕ እንላለን። the output of convolution operation is called feature map። ያንን አገኘን በዚህ መልክ። ለምሳሌ እዚህ ጋር ያለው 1 times 1 plus 0 times 0 plus 1 times 1። ስለዚህ ያችን ሪዛልቷን እዚህ ጋር እናስቀምጣለን 31 የምትለው ይህንን ሁሉም ሳሜሽን ከሰራን በኋላ ማለት ነው። so this is image part መጀመሪያ ዙር ላይ የምናገኘው ቆርጠን ለምን ከርነላችን 3x3 ስለሆነ 3x3 ኔክስት ስቴፕ ላይ ደግሞ ይቀየራል ማለት ነው። so እዚህ ጋር ከለር ኢሜጅ የምንሰራ ከሆነ መጀመሪያ ላይ እንዳወራሁት ሶስት ማትሪክስ ነው የሚኖረን ለእያንዳንዱ ከለር ሬድ፣ ግሪን፣ ብሉ ስላለ። ስለዚህ ፊልተሮችን በዛ መልክ ነው ዲፋይን የምናደርገው ማለት ነው። so 3x3 ማለት ዳይሜንሽኑ ነው። ታይምስ 3 ስንል ሶስት ማትሪክስ እንዳለን ነው የሚገልጽልን። ስለዚህ ለእያንዳንዱ ለብቻ ይኖረናል ማለት ነው። ከዛ ሳማር ግን በዚህ መልክ እንሰራለን። so convolution just kind of ጂፍ ነው። እንየው እንዴት እንደሚሰራ። ኦኬ ጂፍ ነበረች። I don't know why it's not working። እዚህ ላይ ኮንቮልቭ እያደረገ ይሄድ ነበር። so maybe ቀጣይ ስላይድ ላይ ይኖራል ብዬ አስባለሁ። so ካልኩሌሽን ይሄ ነው። ስለዚህ ኮንቮልቭ እያደረግ ኢሜጁን በማንቀሳቀስ ከርነሉ እንዲሄድ እናደርጋለን ማለት ነው። so እዚህ ላይ ሃይፐር ፓራሜትሮች አሉ። ስናስተምር ኒውራል ኔትወርክ ላይ ባለፈው እንዳወራሁት ፓራሜትር እና ሃይፐር ፓራሜትር የምንላለን። ስለዚህ ፓራሜትር ስንል ሞዴሉ ራሱ ለፍቶ ጥሮ የሚማር ቫልዩ ማለት ነው። most probably this is going to be weight እና bias term የምንለው ነው። weight ኮኔክሽን ስትሬንግዝ የሚነገረን ነው። bias ደግሞ ያው አንዳንዴ እኛ ቫልዩ ዜሮ እንዳይሆን ወይ ደግሞ ኔጌቲቭ
እንዳይሆን የምንፈልግ ከሆነ አድ የምናደርግ ነው። ጀስት ካይንድ ኦፍ ኮንስታንት ማቴማቲክስ ላይ ኮፊሽንት ምናምን የምትሉ ጀስት ዌይት ነው እዚህ ጋር ሪፕሬዘንት የምናደርገው። ከርኔል ሳይዝ እንደዛው ሃይፐር ፓራሜትር የምንለው ደግሞ እኛ ስታቲካሊ ሴት የምናደርግ ፕሮግራመሩ ራሱ ዲፋይን የሚያደርግ ለምሳሌ ከርነል ሳይዝ what kind of kernel size I'm going to use to train my model. Is it 3 by 3, 5 by 5, 7 by 7? It depends. ያንን ጥሩ የሆነውን እኛ አናውቅም። ኤክስፐሪመንት ስንሰራ እያቀያየር የምናገኝ ነገር ሃይፐር ፓራሜትር ነው። ላይክ ነምበር ኦፍ ኢተሬሽንስ ስንት ዙር ነው የሚበቃል፣ ወይ ደግሞ what kind of optimization algorithm I'm going to use የሚለው በኤክስፐሪመንት ነው የምናገኘው። ከዛ ነው የሚማረው ማለት ነው። So kernel size is a kind of hyperparameter. You need to define that. And padding size. አንዳንዴ ኢሜጁ ሙቭ ስናደርግ ከርነሉ ሙቭ ስናደርግ ላይገጥመው ይችላል ይሄድ እያለ። ስለዚህ አንዳንዴ ፊት እንዲያደርግ ተጨማሪ ቦርደሩ ላይ ዜሮ መጨመር እንችላለን። ስለዚህ ፓዲንግ ሳይዝ የምንለው እሱ። ስለዚህ ፓዲንግ ዜሮ ካረግ ቦርደሩ ላይ ዜሮ ዜሮ ይጨምራል። ስለዚህ ከርነሉ ይሄድ እያለ መጨረሻ ላይ አንዱ ትርፍ እንዳይሆን የሚያስችለን ስትራቴጂ ነው ማለት ነው። ሌላው ደግሞ ስትራይድ ሳይዝ። ስትራይድ ሳይዝ በአንዴ ስንት ስቴፕ ነው የሚሄደው ኮንቮልቭ እያደረገ። አሁን ለምሳሌ 3 by 3 በአንዴ ይህንን ካቨር አደረገ እዚህ ጋር እንደምታዩት። ኔክስት ስቴፕ ላይ ስትራይድ ሳይዝ ባይ ዲፎልት ኢዝ 1። ስለዚህ ሁለት ካረን ከዚህ ይነሳና እዚህ ጋር መጥቶ ይዘጋል እስከዚህ። ከዛ ወደ ታች ሲሄድም ሁለት ሮ ነው ጃምፕ የሚያደርገው። ፓዲንግ ሳይዝ ደግሞ አሁን አይበቃም። ሁለት የምናደርግ ከሆነ ይሄኛው ሁለት ነው አይደለም። ስለዚህ ስለማይበቃ እዚህ ጋር አንድ ዜሮ ይጨመራል ማለት ነው በተጨማሪ because multiplying any number by 0 is 0, so it will not affect the result. ስለዚህ እዚህ ጋር ይመጣ so the case is closed here. ስለዚህ በዚህ መልክ ነው የሚሰራው። ስለዚህ እነዚህ ሃይፐር ፓራሜትሮች ናቸው። መጀመሪያ ላይ እኛንን ዲፋይን የምናደርገው እነዚህ ሶስቱም ፓራሜትሮች። so kernel size በጣም ብዙ ነው። የፈለጋችሁት ዲፋይን ማድረግ ትችላላችሁ። of course technically we don't use this one by one ማለት አንዱ ቦክስ ብቻ ነው። ከዛ የምንማር ነገር የለም። so probably odd number ነው ብዙ ጊዜ ትሬን ስናደርግ ጥሩ ፐርፎርም የሚያደርጉት 3 by 3 4 by 4 የሚባሉት ናቸው። so you can play with that depending on the kind of problem you are going to solve. so padding ያለው ይሄ ነው። padding ዜሮ መጨመር ማለት ነው። የማይበቃ ከሆነ ኮንቮልቭ እያደረግን ስንሄድ የማይበቃ ከሆነ ተጨማሪ ዜሮ በቦርደሩ ላይ ሲጨምር that's a padding size. and stride በአንዴ ስንት ነው የሚሄደው የሚለው የሚገልጽልን ደግሞ stride. okay so stride 2 ከሆነ አሁን በአንዴ ሁለት ይዘላል ማለት ነው። and in short the output that you can get after performing the convolution operation is called feature map. okay feature map ነው የምንለው። then ከዛ በመቀጠል ምን ብለናል? ኮንቮልቭ ካረን በኋላ የምንሰራው ፑሊንግ ወይ ደግሞ ሰብሳምፕሊንግ ነው። ስለዚህ ኢሜጁን እያሳጠርን መሄድ አለበት። ስለዚህ ፑሊንግ ደግሞ ሳይዝ ያስፈልጋል ማለት። እንዴት ነው ሰብሳምፕሊንግ የምንወስደው? ቤስት ፐርፎርም የሚያደርጉ ፑሊንግ ስትራቴጂዎች አሉ። ከዛ ውስጥ አንዱ መርጠን ለፕሮብሌማችን የሚሆን እንጠቀማለን። ለምሳሌ I think I have some pictures to demonstrate that. Yeah, there are 3 types of pooling in convolution. The first one is average pooling. ፑል ስናደርግ ፑሊንግ ሳይዝ ዲፋይን እናደርጋለን። ፑሊንግ ሳይዝ 2 by 2 ከሆነ አራት ኮንቮሉሽን በኋላ ያገኘነው አውትፑት ላይ ሬክታንግል እንስራና ከዛ ውስጥ ያሉት ቫልዩዎች ደምረን አቨሬጁን እንወስዳለን። because the average will tell us something about those color values. yes, is it the background or this is something different? ያ ስለሚገልጽልን ወይ ደግሞ ማክሲመም ፑሊንግ ማክሲመም ቫልዩ መውሰድ እንችላለን፣ ወይ ደግሞ ሳም ኦፍ ፑሊንግ እንጠቀም እንችላለን። ስለዚህ ከዚህ ጋር የተገናኘው በአቋራጭ የምንመልሰው መልስ የለም። የምንሰራ ስራ ነው የሚወስነው ማለት ነው የትኛው ነው የምንጠቀመው። ስለዚህ አንድ ተማሪ ቴሲሱን ሲሰራ የተለያዩ አፕሮች ተጠቅሞ ነው መስራት ያለብን። አንዴ በአቨሬጅ አንዴ ደግሞ በማክሲመም። ከዛ አውትፐርፎርም ያደረገውን ኤክስፕሌን ማድረግ አለበት ፔፐሩ ላይ። ለምሳሌ ፑሊንግ ሳይዙ አሁን ይህን ነው ያገኘነው ኮንቮሉሽን በኋላ። ከዛ ፑሊንግ ሳይዙ 2 by 2 እኛን እንዲፋይን የምናደርገው። ስለዚህ ሳምፕሊንግ ልንወስድ ነው። ስለዚህ 2 by 2 ስናደርግ 4 ቦክስ ነው የምንይዘው። ከዚህ ውስጥ አቨሬጅ ፑሊንግ ከተባለ ይህንን እዚህ ጋር ያሉትን ደምርና አቨሬጁ እናወጣለን። 3 plus 1 that's 4 plus 2 6 plus 5 1 1. so when we divide this 1 by 4 this will yield 2.75.
do the same thing for this one ይሄኛው 1 4 6 6 ለ4 1.5 እንደዛ እያደረግን እንሄዳለን። እዚህ ጋር እንደምታዩት መጀመሪያ ላይ የኛ ኢሜጅ ወይ ደግሞ the dimension of the convolution output is 4 by 4 yes አሁን ግን ያንን subsampling ወይ ደግሞ ፑሊንግ ከሰራን በኋላ ስንት ሆነ 2 by 2 ሆነ። አሁን ደግመን እዚህ ላይ አፕላይ ብናደርግ አንድ ብቻ ነው የምትሆነው ማለት ነው። ስለዚህ በጣም ሳምፕሉን ያሳነሰ ነው የሚሄደው ማለት ነው። ሳምፕል ሳይዙ ዲፋይን እያደረገልን ነው ያለው። ሶ ይሄ ነው ማለት ነው። ፑሊንግ የሚለው ይሄ ነው። ማክሲመም ፑሊንግ ሆኖ ቢሆን ይሄኛው ማክሲመም ነው ብንወስደው ይሄኛው 5 ይሆናል፣ ይሄኛው 3 ይሆናል and this will 7 this will become 4 በዛ መልክ ነው የምንሄደው። ሶ ያ then ያንን ከሰራን በኋላ ደጋግመን ከሰራን በኋላ መጨረሻ ላይ ይሄ አውትፑት አሁን ፉሊ ኮኔክትድ ሌየር ወይ ደግሞ ዲፕ ኒውራል ኔትወርክ አይሆንም። ለምን ከዚህ በፊት ላይ እንዳየነው አንድ ኖድ አንድ ኢንፑት ብቻ ነው የምትቀበለው። ስለዚህ ይህንን ምን ማድረግ አለብን? ወደ አንድ ኮሎሞን ቬክተር መቀየር አለብን፣ ወጥ ማድረግ አለብን ማለት አንድ ኮሎሞን አድርገን ኦልሬዲ ፊቸር ለርን ስላደረግ ማለት ነው። ስለዚህ ፍላተኒንግ ሌየር ይባላል። ፍላተን እናደርጋለን፣ አንድ ፍላት ኮሎሞን እንሰራለን። ስለዚህ ይሄ ምን ይሆናል? 20 30 112 37 አንድ ቬክተር ነው የሚሆነው ማለት ነው ወደታች። ስለዚህ አንድ ዳይሜንሽናል አሬ እንዲሰጠን ለማድረግ የምንጠቀመው ፍላተኒንግ ሌየር እንላለን። ሶ ይሄኛው ለምሳሌ if this is the output of pooling and we need to do the transformation like this one 1 1 0 ከዛ ከዚህ እንጀምራለን 4 2 ስለዚህ አንዱ ለአንድ ኒውሮን ትሄዳለች ማለት ነው። ከዚህ በኋላ ይሄ ለሌላኛው ኒውሮን እንደዛ እያለ ሄዳል። then we can do the typical classification model። ስለዚህ እቺ ፊቸር ማፕ ነው የምትሆነው። ሶ ፉሊ ኮኔክትድ ሌየር ላይ ያው ኦፍ ኮርስ ብዙ ጊዜ ሁለት ነው የምንጠቀመው። ለምን ኦልሬዲ ፊቸር ስላለን ለክላሲፊኬሽን ታስክ ለምንጠቀም በዚህ መልክ ስትራክቸር ማድረግ እንችላለን። ኢንፑት ኢሜጅ አለን እዚህ ጋር እንደምታዩት ኮንቮሉሽን ሌየሮች ይኖሩናል። ፑሊንግ አለ፣ ኮንቮሉሽን ሌየር 2 ይኖራል፣ ፑሊንግ ይኖራል። ከዛ መጨረሻ ላይ ፍላተን አደረግ እዚህ ጋር እንደምታዩት አንድ ወጥ ቬክተር ሆነ። ከዛ ክላሲፊኬሽን እንሰራለን። so the number of neurons that we are going to have at the end of the network depends on the number of class that we have። ለምሳሌ ፌስ ማስክ ዲቴክሽን የምንሰራ ከሆነ አንድ ሰው ፌስ ማስክ አድርጓል ወይ ደግሞ አላረገ የሚለው ከሆነ ጀስት ሁለት ኖድ በቂ ነው። ፌስ ሪኮግኒሽን የምንሰራ ከሆነ ደግሞ ስንት ፌስ ነው ያለን፣ ስንት ተማሪ ነው ያለው ወይ ደግሞ ስንት ሰራተኛ ነው ያለው። ስለዚህ ያ ጋር ኢኩቫለንት እናድርግና ሞዴሉን እናስተምራለን ማለት ነው። ስለዚህ ኮንቮሉሽናል ኒውራል ኔትወርክ አሰራሩ ይህን ይመስላል ባጭሩ። ኢንፑት ኢሜጅ ይኖረናል። then you need to apply the convolution operation, apply maximum pooling convolution in this steps ደጋግመን ከሰራን በኋላ መጨረሻ ላይ ፍላትን እናደርጋለን። then we need to pass this one to the typical fully connected feed forward neural network then we can do the classification። በዚህ መልክ ነው የሚሰራው ማለት ነው። አሁን ያወራነው ኮንሰፕት ባጭሩ በቴንሰር ፍሬምወርክ አፕላይ ለማድረግ በጣም ቀላል ነው። ምንድነው የምናደርገው? ጀስት ከራስ ሞዴል በመጠቀም ሲኩዌንሻል ሌየር ከዛ ኮንቮሉሽን 2D because 2 dimensional ኢሜጅ ስለሆነ አሁን የምንሰራው ያን እንጠቀማለን። ማክሲመም ፑሊንግ 2D ኢምፖርት እናደርጋለን። ከዛ ሞዴሉን በዚህ መልክ ዲፋይን እናደርጋለን። ሌላው ለምሳሌ እንደ ዲሞ የምንሰራው ለዚህ ክላስ ቀጣይ ቪዲዮ ላይ የሚለቅላችሁ ምንድነው የምናደርገው? አንድ ሰው ማስክ አድርጓል ወይ ደግሞ አላረገም የሚለውን ሞዴል ቢልድ እናደርግና ቀጥታ ካሜራ በመጠቀም ሪል ታይም እንዲነግረን እናደርጋለን። አንድ ሰው ማስክ ካረገ ኦኬ ማስክ አድርጓል፣ ካላረገ ደግሞ አላረገም ብሎ የሚነግረን ሞዴል እንሰራለን ማለት ነው። ኦኬ በዛ መልክ ነው የምንሰራው። so we are doing some sort of like this one something that will tell us if a person already wears a mask or not። ስለዚህ በዛ መልክ እንሰራለን። then ቀጣዩ ክላስ ላይ ደግሞ ፍላወር ክላሲፊኬሽን እንሰራለን። so I'm going to jump to the practical section in the next video። ስለዚህ ይህን መስላት ጥያቄ ካላችሁ ኮሜንት ላይ መጻፍ ትችላላችሁ። ቲዮሬቲካል ፓርቱን ይህን ይመስላል። ቀጣይ እንትኑን አሳያችኋለሁ።